Hello everyone. Good morning. I think we can start the stand-up on. So yeah, and there's not true. How was last week's problems and challenge, I mean. So now we're coming to the new week. ባለፈው ጨርሰን so I think it was በጣም different እና ከዚህ በፊት ከነበራቸው experience probably ይለያያል ብዬ አስባለሁ last week's experience. So yeah, let's share some points, some idea. ከማን እንጀምር? ሹድ አይ ኮል ኔምስ? ግርማ ሁሪሳ ከመጀመር እንችላለን። ማውራት የማትችል ከሆነ ደግሞ ጻፉልኝ። ግርማ ሁሪሳ ካን ዩ ስፒክ? ኦኬ ግርማ ካን ዩ ራይት ማውራት ካልቻልክ እሺ ቃል አብዘገየ ቃላብ ካን ዩ ስፒክ ኦኬ እሺ ቃላ ኦኬ ዮሴፍ ዩ ካን ኮንቲኒው። እሺ ቴንክ ዩ። የላስቲክ በጣም ቻሌንጂንግ ነበር። እንጃ ብዙ ኮንሴፕቶች አልገቡኝም። ከሰራው ሰርተን ከጨረስን በኋላ ያልገቡን ኮንሴፕቶች ነበሩ፣ ግን አንድ ያገኘሁበት ነገር ከባለፈው ከአሁኑ ፕሮጀክት እንትን ነበር፣ ሞዴል ኢንተርፕሬት ማድረግ ምን ያህል ቫሊዩ እንዳለው ነበር ያየሁት። ልክ ኢንተርፕሬት ስናደርገው ነበረ ሌብሉ ልክ እንዳልሆነ ያወቅነው። 12 ሌብል ሆነና ለምሳሌ ቢ ፕሮዳክት በካፒታል በስሞል ምናምን ምናምን የሚለው ኢንተርፕሬት ስናደርገው ነበር ያገኘ ነው። እና አትሊስት ቫሊዩ ምን ያህል እንደሆነ ለማየት ይችለናል። ኦኬ ያለፈው ሳምንት ይህን ይመስላል። ኦኬ ቬሪ ናይስ ቴንክ ዩ ዮሴፍ። ያ አይ ኖ አዲስ ኮንሰፕት ነበር ላስት ዊክ። ሶ እንትን ነው ቻሌንጁ ማለት ነው። ኮንሰፕቱ አዲስ መሆኑ ብቻ ሳይሆን ኤክስፐርት ሌቭል ራሱ ትሬን ለማድረግ ከሌሎች ጋር መስራት ምናምን ኢትስ ዋን ኦፍ ኤክስፔንሲቭ የሆኑ ኮምፒቴሽናል ሌቭልም ኤክስፔንሲቭ የሆኑ ነገሮች። ሶ ያኖ ወሪስ ግን አይ ዋዝ ሆፒንግ የሌሎችን ኮንሰፕቶቹ ምን ገብቷቸዋል። አይ ቲንክ ኮንሰፕቶቹን ብቻ ሳይሆን ሀው ቱ ኢምፕሊመንት በዚህ ፋይን ቱኒንግ መስራት ኤልኤልኤሞችን ወደ ሌላ ነገር መጠቀም ምናምን ላይክ አይዲያ ራሱ ካላችሁ ከዛ ስሞል ሌቭልም አይ ቲንክ ገብቷችኋል ብዬ ሆፕ አድርገን ነበረ። ሶ ቲንክ ዩ ዮሴፍ ፎር ሼሪንግ። ግን ዊ ኦልሶ ሜይ ቢ ሌላ ሰው ሼር የሚያደርገው ዋት ዱ ዩ ቲንክ ኦር ዋት ዱ ዩ ሴይ ኦን ዮሴፍ ባነሳው አይዲያ ላይ ሞስት ኦፍ ዩ እንደዛ ነው ፊል የምታደርጉት ያደረጋችሁት። ቅድስት ካን ዩ ስፒክ? እንዴት አረፈዳችሁ? እንዴት ነሽ? አለን። አዎ፣ እኔም ትንሽ እጋራለሁ ዮሴፍን። እኔ ቶታል ኒው ነበርኩኝ እና ፍሮም ከስክራች ነው የጀመርኩት፣ ግን እየሰራሁት ስመጣ አንደርስታንድ እያደረኩኝ መጣሁ። በጣም የተማርኩት ትልቁ ትምህርት ግን ኦል ማይ ኢሜልስ ላይ ያለኝን ጂፒዩ እንዴት ኦፕቲማይዝ እንደማደርግ ነው። በጥንቃቄ እንዴት መጠቀም እንደምችል ሴቭ እያደረኩ ኤልያስ የነገረን ፕሮሰስ አድርጋችሁት ጂፒዩአችሁን ሴቭ አድርጉ እና ከዛ ሞዴላችሁን ራን አድርጉ። እሱን በጣም ፕራክቲስ አድርጌያለሁ ብዬ አስባለሁ። ያ ቬሪ ናይስ። ዋን ኦፍ ዘ ታስክ እዚህ ላይ ኦፕቲማይዝ ማድረግ ያለብን ሎካሊ ስለምንሰራ ነው። ኔ ቢግ ፎርም ግን ያው ሎካሊ ይሄ ሪል ታይም ላይ ሎካሊ አንሰራም። የሆነ ጂፒዩአችሁን ኦፕቲማይዝ አድርጎ መጠቀም ምናምን ጥሩ ነው፣ ግን ሪል ታይም ሲሆን ትላልቅ ኤልኤልኤሞች ምናምን ስንጠቀም ዊ ካንት ዱ ኢት ሎካሊ። ለዛ ሰርቪሶችን ምናምን መጠቀም ይቻላል። ኦር ላይክ ዊ ኒድ ቱ ኢምፕሊመንት አተር ከትላልቅ ትላልቅ ሞዴሎችን ስንጠቀም ኤደብሊውኤስ ሊሆን ይችላል፣ ሌሎች ሰርቨሮች ሊሆን ይችላል እንጠቀማለን። ሶ ይበልጥ ቻሌንጂንግ እንደሆነ ኤክስፔክት አድርገናል እኛ ሎካሊ ስለሰራን ላስት ዊክ። እሺ አማኑኤል፣ አም ለርኒንግ ኒው ቲንግስ ኤቭሪ ዊክ ሶ ቴንክ ዩ አማኑኤል ፎር ሼሪንግ።
And thank you, Kiddist, also for sharing. Martha, can you share something with your last week experience? Martha, if you are speaking, Timishi Chatatam Malasmus. ይሰማል ትንሽ ይሰማል። የላስት ዊክ ቻሌንጅ ነበር ከነበረ ሚስታሪንግ ነበርኩ ተደረሰ በጣም አሪፍ ኤክስፒሪየንስ ነበረ። እሺ ማርታ፣ ያው ትንሽ ሰምተንሻል። ሰው ላይ ካልክ ነሽ ሰው ቻሌንጂንግ ነበር አግኝ ያልሽ መሰለኝ ሞዴል ኢንተርፕሪቴቢሊቲን ፓርት ላይ ዊ ጌት ዘ ፖይንት ኢኒሽል እንትን እንደሚሆን ይህ ከዚህም በኋላ አይ ቲንክ ሰምሃው ቀስ በቀስ ከእያንዳንዱ ኮንሰርት ጋር ፋሚሊያር እየመናችሁ ትመጣላችሁ። በፋይን ቱኒንግ ምናምን እያደረግ የምትፈልጉትን አውትፑት ያገኘ ሰው አለ? የሚፈልገውን አውትፑት ሰው ላይ በደንብ ፋይንቱን ያደረግነው ሞዴል በደንብ የሰራለት ሰው አለ? ከመጨረሻው ስንጀምር ኢዝ ዜር ኤኒዋን? ኦኬ ሶ አይ ቲንክ የምንፈልገውን አስፖርት ያገኘ ሰው ብዙ የለም ነገር አይደለም። እሺ ላስታውስሽ ብዬ ነው የስተርዴይ የሁሉንም ዳታዎች ኮምባይን አድርጎ የሰራ ልጅ አውርቶ ነበር እና ሂጋት 99.9 ነገር እሱ የሰራለት ይመስለኛል። Okay, that would be that was a good output. ታስታውሻለሽ ማን እንደሆነ? ግን አዎ ማስታውስ ከበደኝ። እስቲ ሌሎች ያውቁ ይሆናል። Thank you, good. Well done, fake. Thank you. ይሰማለሁ። እኔ በ14 ወር 13 አካባቢ መርጃ አድርጌ ነበር የሰራሁት። እንደገና ማስተካከል ነበረብኝ። ወደ 98% ምናምን አኪሬሲ ነው ያገኘውና አዲስ ሜሴጅም ስሞክርበት ጥሩ ነው ፐርፎርም ያደረገ፣ ግን በጣም ታይም ይፈልጋል። ጂፒዩ ላይ ራሱ አንድ ተኩል ምናምን የፈጀብኝ 23000 አካባቢ ሜሴጅ ነው የነበርና ታይም ይፈልጋል። ድጋሚ ራሱ ሞዴሉን ሴቭ አድርጌ ኢንተርፕሬቴብሊቲውን ለመስራት ስሞክር በጣም ነው ያስቸግረኝ። እሱ ፓርት እንጂ አኪሬሲ ጥሩ አምጥቼ ነበር። እሺ ቆይ አንዴ፣ ምንድን ነው ያስቸገረኛል ግን? ኢንተርፕሬቴብሊቲ ኮንሰፕቱን ብዙ እንትን አላልኩትም ነገር ሻፕና ላይም ለመስራት በዛ ላይ ደግሞ ጂፒዩ ጋር ሴሽኑ ሲንተን ሲል ስቶፕ ሲሆን ሴቭ ያደረኩት ሞዴል አንድ ተኩል ናም የሰራሁት የፈጀበት ሞዴል ሴቭ አላደረኩትም ነገር እና ድጋሚ መስራት ነበረብኝ እሱን ለማድረግ ራሱ። ምን ሞዴል ነው የጠቀምነው? እንደ ፋይል ዳትስ ሪሊ ሰ ኪሬሲ ምንድን ነው የጠቀምከው ሞዴል? የሌለኝ ሮበርታ ቤዝ የሚለው የእሱ ነው ሞር የተሻለ። በትንንሽዬ ዳታ ሁሎችን ሞከርኳቸው እና የተሻለ እሱ ሲሆን በእሱ ሙሉን 23000 አካባቢ ሜሴጅ ሞከርኩት። ኦኬ ኢትስ ቬሪ ናይስ አውትፑት። ሜቢ ዮሴፍ ሀድ ትራይድ ኢንተርፕሪቴሽን ይመስለኛል። ሶ ላይክ ውድ ቢ ሪሊ ግላድ ኢፍ ዩ ካን ሃቭ ዳት ኮንቨርሴሽን
ዮሴፍ ዋት ወዝ ዘ ኢንተርፕሪታቢሊቲ አንተ ጋ ምን በምን አይነት ፎርም ምን እንደይጠቀምከው ሻፍን ነው ላይም ነው ወይስ እስኪ ምናል እኔ ተጠቀምኩት ላይምን ተጠቀሜ ነበር የሰራሁት። እዚህ ጋር እንትን ያለኝ ነገር ኢንተርፕሬት ስናደርገው ምንድን ነው፣ እኔም እንደ ወርደር ፋይል በኤክሴልም እንትን ስሰራው ነው አሪፍ የመጣልኝ፣ ሮቤርታ ቤስ ስሰራው ነው እንትን ያለብኝ። እና ምንድን ነው እንትን ያለው ዋናው እንትኖቹን ማስገባት፣ ይሄ ክላስ ኔሞቹን ማስገባት ችግር ነበር። አሁን ለምሳሌ እሱ ሌብል ሲያደርገው ሌብል ዜሮ፣ ሌብል ዋን፣ ሌብል ቱ፣ ሌብል ስሪ ብሎ ነው እንጂ እንትን ብሎ አይደለም እያወጣ የነበረው። ቢ ፕሮዳክት አይ ፕሮዳክት ምናምን ብሎ አልነበረም እያወጣ የነበረው። እና ያው እንትንም አላደረግኩትም ሳስገባ፣ ሰሚትም ሳደርግ ዲኮድ አላደረግኩትም። ጀስት ሌብል ዋን ሌብል ቱ ምናምን ብሎ ነው የሚያወጣው። እና ኢንተርፕሬት ሲደረግ ክላሶቹን እንትን ካደረግን በኋላ ምን አደረግኩኝ፣ ለእያንዳንዱ ክላስ አሪ ተፈጠረ እና እንትን እንዲሆን ተደረገ። አሁን ለምሳሌ ፕሮባቢሊቲውን ካልኩሌት እንዲያደርገው ስል፣ ስለዚህ 12 ሌብል ካለው 12ቱንም ሌብል እንደዛ አድርጎ አቬሬጁን ሆኖ አንድ አሪ እንዲሆን ተደረገ እና ከዛ በኋላ በሱ ነው ኢንተርፕሬት የተደረገው። እና ያው ሪዛልቱ ሲወጣ አሁን ለምሳሌ ባስገባውት ቴክስት ሪዛልቱን እንትን ስንለው ምንድነበር የሚመጣው መሰላችሁ? ኖት ሌብል ዋን እና ሌብል ዋን ብለው ይወጣ እና አሁን ለምሳሌ ሌብል ዋን ዋጋ ነው፣ ቢ ፕራይስ ነው እንትኑ። ስለዚህ ሌብል ዋን ብሎ ትንሽ እንትን ያሳያል። እኔ እንደዛ ነው የሰራልኝ። እንግዲህ ሜቢ ልክ ላልሆን ይችላል። ጀስት ራን አደረገልኝ እና በቃ ሰራ ብዬ ነው እንትን ያልኩት። ኮምፒቴሽናሊም ብዙም እንትን አልነበረም ለእኔ፣ ሎካሊ ነበር ይሄንን የሰራሁት ሞዴሉን ሴት ካደረግኩት በኋላ አይ ቲንክ ሆን 15 ደቂቃ ምናምን ነገር መሰለኝ እንዲሁ ዝም ብሎ ራን አድርጎ እስኪሰራ እንትን ያለው። ብዙም እንትን አላለም ነበር። ትንሽ ሌብሎቹ ማስተካከል ነበር የከበደኝ። የጌቹ ፖይንት ሰው ዮሴፍ ምንድን ነው ያደረገው? ሲመልስልን የሚመልሰው በእኛኛ በምንፈልገው ፕሪዲክሽን ሳይሆን በራሱ ሌብል ዋን ሌብል ቱ ነበረ። ሶ አይ ቲንክ ማች ለማድረግ ሞከር ሌብል ዋን ከማጋ ፊት ልክ ሌብል ዋንም ማንብዬ ካውንት ኮንሲደር ላደርገው ሌብል ቱን ማንብዬ ኮንሲደር ላደርገው አይ ገስ ሶ ላይክ ሞር ፕሮባቢሊቲ ኦፍ ሌብል ዋን ካለው እኛ ኮንሲደር ወይም ማች ያደረግ ነው ቫሉ ያለ አይደለ? ሶ እሱን ነው ኤክስፕሌን ወይ ኢንተርፕሬት እያደረገልን ያለው ማለት ነው። ሶ ዮሴፍ ዱ አይ ጌት ዩ ፖይንት ራይት? አዎ እንደዛ ነው። እሺ ወልደሩ ፋይል ላይክ አሁን እንዴት ነው? ሌብሎቹን አልተቸገርኩም ነበር። ዲኮድ ያረጋ ኢንኮድ ያረጋቸውን ሌብሎች መልሶ ዲኮድ ስለሚያረጋቸው አውትፑት ጋር አስቸግርም። ኢንተርፕሬቲቢሊቲው ግን ሞዴሉን ሴቭ ማድረግ የነበረብኝና ሴቭ ያደረገው ሞዴል ጀስት ሪድ ሲያደርግ ኢረር ነው የሚፈጥር ብዙ ጊዜ ለምን እንደሆነ አላውቅም። ኦኬ ሶ ላይክ አንድ ላይን ሳይሆን ያረከው ሴቭ አድርጋ ከድጋሚ ኢምፖርት እያረክ ወይ ኮል እያረክ ነው ሞዴል ነው የሰራው? አዎ እንደሱ ነበር ለማድረግ የሞከርኩ፣ ግን በጣም ይደር ሰጠኝ። ሳንትን ሳለው ነው ላይ ቀሩ ሪዛልት ሳላገኝበት ነው የቀሩ። ኦኬ ሶ ፍሮም ዘ ኢንተርፕሪቴሽን ራሱ ሳይሆን አይ ቲንክ ሞዴሉን አክሰስ ከማድረግ ጋር ሊሆን ይችላል ችግሩ። ጂፒዩ ላይ ኦልሬዲ ሴሽኑ ስቶፕ ሳላደረገው ሞዴሉን አዲስ ሴንቴንስ ሰጥቼ አዲስ ሜሴጅ ሰጥቼ ስሞክረው ሎድ አድርጎ በትክክል ሌብል ያደርግልኛል። አይ ፕሮዳክት ቢ ፕሮዳክት ምናምን ብሎ ማለት ነው በደንብ። ጀስት ግን ሞዴሉን አምጥቼ ሎካል ጋር ለመስራት ዚፕ አድርጌ አውርጄው ሞዴሉን ራሱ እዚህ ጋር ልክ አይደለም፣ የሆነ ሚስ የሚያደርገው ነገር አለ። እሱን ነው በጣም ያስቸግረኝ። ከኢንተርፕሪታቢሊቲ ውጪ ለኢንተርፕሪታቢሊቲ አስቸገረ፣ ግን ለሌላ ነገር ላይክ ሞዴሉን ኢምፖርት ስታደርግ አስቸግሯል? ሜቢ ሲንስ ዋናው ነገር እሱ ስለሚሆን አላስቸገረኝ። ለሱ እሱ በትክክል ነበር የሰራው። እስኪ አስበህ ተናገር። ሜቢ ፊው ሀብ ሰም አይዲያ እዚህ ላይ ሰጀስት ልታደርግ ከሆነ አስበህ ይትንጎም። እሺ አመሰግናለሁ። ቃይ ዘግኝቼ ስለገባሁ ምን ላይ ስታንድ አፕ ነው? ስለ ዊኩ አጠቃላይ ኦቨርቪው ነው ወይስ ምንድን ነው የሚለውን በደንብ ግልጽ። ኦኬ ያው ነው ስታንድ አፕ ነው። ዊል ጀስት ኦቨርቪው ላስት ዊክ እንዴት እንደነበር ምናምን። ኦኬ አይ እሱ ላይ ከሆነ አጠቃላይ የዊክ ዲስ ዊክ ቻለንጅ በደንብ ቻለንጅ የሚያደርግ ነበረ። ምክንያቱም አንዱ ሪሶርስ ቻለንጅ ነው። ያው ሪሶርስ ላይ በተለይ ረን ለማድረግ ያው ጂፒዩ ስለሚፈልግ ካግል ላይ ነበር እኔ የሰራሁት። ካግል ላይ በሳምንት 20 ሰዓት ነው የሚሰጠው እና የሳምንቱን ኦልሞስት ትላንትና ጨረስኩ።
ሳልጨርስ ማለት ነው እስከ ሞዴል እስከ ታስክ 4 ያሉትን ሞዴል ኮምፓሪዝን ምናምን ምናምን ሰርቻለሁ። ሪዛልቱን አይቻለሁ። እሱንም ኢንተርፕሪት አድርጌያለሁ ዶክመንቱ ላይ። ነገር ግን ኢንተርፕሪቴቢሊቲ ላይ በተለይ ሼፕ እና ሊም ተጠቅሜ ኢንተርፕሪት ለማድረግ ምንም አይነት እንትን ማግኘት አልቻልኩም። ምክንያቱም ሞዴሉን ሎድ አድርገን ሴቭ የተደረገው ሞዴል ሎድ አድርገን ነው እንደገና እሱን ኢንተርፕሪት የምናደርገው እና ሪሶርስ ማግኘት ስላልቻልኩ ምንም አይነት አውትፑትም የለኝም። ረን በኢቨን ሞክሬው ነበረ አንድ ሰዓት ነበረኝ ትርፍ ሰዓት እና በሱ ስሞክረው ሊም ጭራሽ ከአንድ ሰዓት በላይ ወስዶ ጨረሰብኝ ረን ሳያደርገው። ረን ለማድረግ ራሱ ረጅም ሰዓት ይወስዳል። ኢረሩንም ለማየት ምንም ነገር ለማየት እንትን ስላልቻልኩ እሱን ኤክስክሉድ ነው ያደረግኩት አጠቃላይ ከዶክመንቴ ላይ ማለት ነው። ከኮዱ ላይ ኮላብ ላይ ለመጠቀም አልሞከርኩም ነበር። ኮላብ ላይ ከአሁን በፊት ሌሎች ፕሮጀክቶች የፕራይቬት ፕሮጀክቶች ስለሰራሁበት ሪሶርስ የለኝም። ኦልሬዲ ጨርሰሃል፣ ከዚህ በኋላ ጂፒዩ መጠቀም አችልም ስላለኝ ከግል ላይ ነው የምጠቀመው። እሱ ይሻላል። ለምን ዊክሊ አትሊስት 20 ሰዓት ይሰጣል በየሳምንቱ ዊክ ጠብቀን ማለት ነው። እሱ ላይ ነው የሞከርኩት የኛውን ፕሮጀክት እና ያው ያለኝን ምክንያቱም አስሬ ረን እናደርጋለን። ያው ቴስት ለማድረግ ቴስት ሳናደርግ ፎቱን ምንም ማድረግ አንችልም። ረን ስለምናደርግ ያው ያለውን ሪሶርስ ይጠቀማል። ሁለተኛ ደግሞ ምንድነው ላርጅ ዴታ ኮምባይን አድርገን ሁሉንም ስንጠቀም ረን የሚያደርግበት ሰዓት በጣም ረጅም ሰዓት ነው የሚወስደው እና ምንድነው እኔ የተጠቀምኩት የተወሰኑ ዶክመንቱ ላይም ለመጻፍ ሞክር ያለው ሳምፕል ሳይዝ ነው የወሰድኩት ካለው ዶክመንት ላይ ወደ 27000። ምክንያቱም ላርጅ ላንጉጅ ይሄ በተለይ የተሰጡን ሶስቱ ሞዴሎች እንትን ሪሰርች አድርጌ ምን ያክል ዳታ ያስፈልጋቸዋል ለቴስት ለማድረግ። አሁን ኤክሴልም ሮቤርታ ከ20 እስከ 50000 ዳታ በቂው ነው በደንብ ትሬን ለማድረግ ሞዴሉን በደንብ ኮንክሉዥን ለመጻፍ በቂው ነው ስላለኝ 27000 አካባቢ ዳታዎችን ለመውሰድ ሞክር ያለው። እሱ ራሱ ረጅም ሰዓት ነው የወሰደብኝ አውትፑቱን ለማየት እና ቁጭ ብዬ እሱን ስጠብቅ እንደገና ምን ይለኛል ትቼው ልሄድ ይችላለው። ምክንያቱም 3 ሰዓት 4 ሰዓት ይፈጅብኛል እና ስመለስ ኮንቲኒዩ ኤዲቲንግ ይለኛል። እንደገና ሪስታርት ያደርጋል ማለት ነው እንትኑ ሴሽኑ። ያ ማለት እንደገና ከመጀመሪያው ኖረ ነው የሚያደርገው። ኢት ዋዝ በቃ ሃርድ የነበረ እንትን ነው ምክንያቱም የሪሶርስ ችግሩ ማለት ነው። ይሄ ነው ያለ ይቻላል። እንግዲህ አይ ቲንክ ኤፈርታችንን ታዩታላችሁ ብዬ አስባለሁ። እኔ ብቻ ላልሆን ይችላለሁ፣ ሌሎችም እንደዚህ አይነት ቻሌንጅ ይገጥማቸዋል ብዬ አስባለሁ። ሜቢ ጂፒዩ ሰፖርት የሚያደርግ ፒሲ ያላቸው ሰዎች ካሉ እሱ ቻሌንጅ ላይ ያደርጋቸው ይችላል። እና ይሄ ነው የኔ ቻሌንጅ አጠቃላይ። ግን እስከ ታስክ ፎር ያለውን በደንብ ሪዛልቱን አይቻለሁ። ኮምፓሪዝኑ ዊች ሞዴል ኢዝ ቤስት የሚለውን በግራፍም ለማየት ሞክሬያለሁ። በተለይ ኢቫሉሽን ሎዙ በጣም እየቀነሰ ኢፖቹ እየጨመረ ሲመጣ ኢቫሉሽን ሎዙ እየቀነሰ የመጣው የትኛው ነው? ለስ ኢቫሉሽን ሎዝ ካለ ዳት ኢዝ ቤስት ሞዴል ነው የሚለውን ለማየት ሞክሬያለሁ። ኦኬ ቬሪ ናይስ አስበ። ያው ጂፒዩ ሜንሽን ስላክም ላይ ይቻለው ጂፒዩ እና የስቶሬጅ እና የሪሶርስ ችግር እንደሚኖር ኤክስፔክትድ ነው። ሶ ላይክ ዊ ዊል ትራይ ቱ ኮምፐንሴት ሳይሆን ዊ ዊል ትራይ ቱ ሲ ይህንን ነገር ግን አንደርስታንድ አድርጋችሁታል ወይ ሞክራችሁታል የሚሉትን ነገሮች በሌላ መንገድ ቼክ ለማድረግ እንሞክራለን። ዋናው ሀሳቡን ካገኛችሁት እዚህ ድረስ ከደረሳችሁ ኤንድ ላይክ አፕላይ ማድረግ ከቻላችሁ ኢትስ ሪሊ ጉድ ስቴፕ ድረስ መድረስ ራሱ። ሶ ፕሮሰሱ ብቻ ሳይሆን አሁን ይሄ ፕሮሰስ እኛ እንደዚህ ስለተጠቀምነው ነው እንጂ ዩክን አፕላይ ሪሶርስ ቢኖረን ለሌሎች ትላልቅ ሞዴሎች ኢቨን ለጂፒቲ ራይት እንደዛ አፕላይ ማድረግ እንችላለን። ሶ አሁን ዊ ሃቭ ዲስ አይዲያ ይህን አፕላይ ማድረግ እንደምንችል እናውቃለን። ሶ ኤኒ ታይም ሪሶርስ ስናገኝ ትላልቅ ሞዴሎችን ራሱ እንትን አድርገን ፋይንቱን አድርገን ወደ ራሳችን መንገድ ማምጣት እንችላለን። ዚስ ኢዝ ዘ ዌይ የሚለውን በደንብ ካወቃችሁ ራሱ ኢትስ ኤ ጉድ እንትን። ሶ ያ ቴንክ ዩ ፎር ሼሪንግ አስበ። አመሰግናለሁ። ሌላ ሀሳብ ያለው ሰው አለ? ኢትስ ሪሊ ጉድ ኢንሳይት ያወቅኩት አሁን አይ ዋዝ ናት ሹር ምን ያክል ተዋህዷቸዋል ምን ያህል ፋሚሊያር ሆናቸዋል ና የሚለውን ነገር ኢትስ ሪሊ ጉድ ኢንሳይት።
Ethel, can you talk or can you speak? Ethel Chirota. If you can't, yeah, you can write in the match. Ethel, can you speak or not? Okay. Elisha? Elisha, can you speak? Okay, then I think we have tea was hard for me. It was hard for me, Elisha. Okay. It's understandable either way. So if it was hard and if it was nothing, it's understandable. We will maybe like we'll have you and we review Minaragabet or idea on your drone. I mean, like specifically, because what are children at Takamaton, Chasun and Dagmun, Chilang and Batakalidamo, overview Minaipas Nagalin or Nichila. Now stay tuned. Long introduction, I'm Slavic. About the Kulayoki. Okay. We might have in the same method. Maybe you would you like to have that type of session or like Nagam Bunchla? I was just thinking Telek performance Wedoma QAC and Allah told George. Share Barakum for it. There was the idea of presentation. I will check for that then. And does that mean has our lecture? Because Al Saranam and it's okay. Again, at least we need to have something from this week. I don't know. Menim Nagar Sanna. ምንም ነገር ሳይሆን ያው ሁሉ ብዙ አብዛኛው ነገር ሳይገባ ነው ማለት የለብን you save so do resource was a challenge also for me and some errors in data format take my time but was a good challenge okay thank you Yosef for sharing ቅድስ ይሁን ጎን I think that's a good idea. ጥሩ ነው ብናይ እንዴት እንደመጣ ብናይ ጥሩ ነው ሌላው እንኳን ቢቀር በጣም ትልልቅ 36 ኢፖቹ ያደገ ሲሄድ ዴታው በጣም ትልቅ ነው የሚሆነው 36 43 ያለ ዴታ እንዴት በጂፒዩ ራን ታይሙ ኦፍ ሳይሆን እንዴት እንደጨረሱት ራሱ ፋይ እኔ ፐርሰናሊ ደስ ይለኛል ቢኖር ፕሬዘንቴሽን ያ እሺ ሶ Yeah, maybe, thank you, Kedis, for, you know, sharing the idea. Well, there are five, Alec? Hello. Yeah, maybe if we have a chance, now if we have a time, would you be glad to show us the process, Minami? Yeah, Rana, Karagilene, and, Sumbri, Lanty, Silamius, then, you know, the whole overview, and, detail of Kinagar, would you be okay to do that, to present that? ኦኬ ስንት ሰዓት አሁን ነው? አይ አይደለም ዴም አረግልሃለሁ ሰዓት ነው ኦኬ ሰዓት ሰማይ ዜን ዊክ ቻሌንጅ ሶ ላይክ ሁላችንም እንድናገጠሙ ሁላችሁም አር ዩ ኦኬ ሁላችሁም ሳይ ላይክ ይሄ ነገር ይሻማብን አላችሁ ስላላችሁ ወይስ ሌትስ ጎ ዊዝ ኢት ስላችሁ ስላላችሁ እሺ ቅድስት ሳይፋ አብዱላ አዚዝ ኮንፊርም ማርቆ ተሪስቶ ኤሊሻ ማርቆ Yeah, I think let's go for that. Yeah, wonderful. Do you mind if you I think wonderful. Confirm that. Oh. Thank you, everyone. So, yeah, we will have challenge introduction of this week and things like that. So after that, the move on your stage, direct no nagar. You know, Rana? Yeah, thank you for being here. Goodbye, everyone.